በደቡብ ምዕራብ ኢትዮጵያ ክልል በሚገኘው የምዕራብ ኦሞ ዞን ከደቡብ ሱዳን ጋር አልፎ አልፎ በሚያጋጥም ግጭት የከብቶች ዘረፋ ይካሄዳል በሚል የቀረበውን ክስ ተከትሎ መንግስት ከቀናት በፊት ከደቡብ ሱዳን አመራሮች ጋር ችግሩን ለመፍታት ውይይት በማድረግ የጋራ ኮሚሽን ተቋቁመዋል የተቋቋመውን የጋራ ኮሚሽን ለማጽናትና ጉዳዩ ትኩረት የተሰጠው መሆኑን ለማሳየት ጭምር ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አካባቢው ያቀኑት አካባቢውንም እምቅ ሀብት ሞልቶ የፈሰሰበት በተፈጥሮ ውበት የታደለ ነው ብለዋል ያየነው ውበት ከምናቀው ከቡናው ከወርቁ ባሻገር ይህ አካባቢ በቂ ትኩረትና ልማት ካገኘ ሰላም ካገኘ ለራሱ ብቻ ሳይሆን ለኢትዮጵያ ልማት ለኢትዮጵያ እድገት ለኢትዮጵያ ብልጽግና ከፍተኛ ሚና ሊጫወት የሚችል አካባቢ እንደሆነ ትምህርት መቅሰም ችለናል ሰለስተኛነት የሚኖሩ ብሔረሰቦች አንድነታቸውን እንዲያጸኑም ነው ጠቅላይ ሚኒስትሩ ያሳስቡት ዲዚዎች እኛ ጋምት እስቲ ይላሉ ስንደመር አንድ ስንሆን ሰላምን ማስከበር ልማትን ማምጣት ሀገርን መጠበቅ እንደሚቻል የሚያመላክት ብሄል በእናንተ ውስጥ አለ እነዚህ አራት ብሔረሰቦች በውስጣቸው ሰላም ሆኖ አንድ መሆን ሲችሉ ሌሎች ከውጭ መጥተው ጥቃት ለመፈጸም ይቸገራሉ የመጀመሪያው ሰላም መሆን ያለበት በእኛ መካከል ሰላም በእኛ መካከል አንድነትን ማጽናት ነው የእኛ ሰላምና አንድነት ሌሎች መጥተው እንዳያጠቁን በእጅጉ ስለሚያግዝ ከአጠቃላይ የኢትዮጵያ ብሔር ብሔረሰቦች አንጻር ሲታይ ኢትዮጵያ የምትባለው ሀገር ሜይን ዲዚን ሱሪን ዝልማሞን ከዘነጋች ሙሉ ኢትዮጵያ መሆን አትችልም የቀረቡትን የልማት ጥያቄዎች ለመመለስ ና ሰላምን ለማረጋገጥ እንሰራለን ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ አሁን ባለችበት ሁኔታ በቂ ሀብት ስለሌላት በየቦታው የሚነሱ የመንገድ የመብራት የትምህርት ቤት የጤና ተቋማት ችግሮች ሁሉም ጋር መፍታት አትችልም ነገር ግን ኢትዮጵያ በጀመረችው ብልጽግና ጉዞ ኢትዮጵያ ውስጥ የሚነሱ ጥያቄዎች ለመመለስ የሚያስችል አቅም ለማደርጀት የሚያስችል ሁኔታ ስላለ ሁላችንን የሚያኖረን ተስፋ ነው ደቡብ ምዕራብ ኢትዮጵያም ደቡብ ምዕራብ ኦሞም ተስፋ በሰነቀችው ኢትዮጵያ ውስጥ ያለ ጨው ስለሆነ ተስፋ እንዳትቆርጡ ችግሮቻችሁን የልማት ጥያቄዎቻችሁን በተደጋጋሚ ሰምተናል አቅም በፈቀደ መጠን የእናንተን ጥያቄ በመለስ ሰላማችሁን መጠበቅ መንግስታችን በሚችለው አቅም ሁሉ ከፍተኛ ጥረት እንደሚያደርግ ላረጋግጥላችሁ እወዳለሁ ዛሬ ለማየት ሁኔታችሁን ለመገንዘብ እድል ስላገኘን ነገ ምን ማድረግ እንደምንችል ከጓደኞቻችን ጋር ተማክረን ጥያቄዎቻችሁን በሚመልሱ ችግሮቻችሁን በሚፈቱ አንዴ ሁሉም ባንፈታም ደረጃ በደረጃ አንዳንዱን ጉዳይ ለመፍታት የሚያበቃ ስራ እንደምንሰራ ምንም ጥርጥር የለኝም ቀዳማዊ ዝናሽ ታያቸው ለአካባቢው ህዝብ ትምህርት ቤት ለመስራት ቃል መግባታቸውንም ጠቅላይ ሚኒስትሩ ገልጸዋል